አንዴ ልዝፈንልሽ። አዎ፣ አርብ ዕለት ማታ ነው የቅዳሜው አጥቢያ፣ ጩኸቴን ሰማሁት ከቤቴ አቅራቢያ። ምንድነው ምክንያቱ በማለት ሰገቼ፣ ትልቁን ዱላዬን ከራስጌ አንስቼ፣ ነገሩን ላጣራ ቀስ ብዬ ስወጣ፣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ወደቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማን ወደ እኔ የምትመጣው ብዬም ከአንድ ሁለቴ ብጠይቀው፣ መልስ ሲያሰጠኝ እሮጣልና በተከፈተው በር የገባና ውጭ አስቀራኝ። በሩን ዘጋና ነገሩ ደንቁኝ፣ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። እንዳተመለሱ ከፖሊስ ጋራ ያለኝ ንብረት አንድም ሳያስቀር ዘርፎ ጠፋብኝ አደንዝዞኝ። አርብ ዕለት ማታ ነው ከቅዳሜ አጥቢያ፣ ጩኸቴን ሰማሁት ከቤቴ አቅራቢያ። ምንድነው ምክንያቱ በማለት ሰግቼ፣ ትልቁን ዱላዬን ከራስጌ አንስቼ፣ ነገሩን ላጣራ ከስዬ ስወጣ፣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ወደቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማን ወደ እኔ የምትመጣው ብዬም ከአንድ ሁለቴ በጠይቀው፣ መልስ ሳይሰጠኝ እሮጣለና በተከፈተው በረገባና ውጭ አስቀራኝ። በሩን ዘጋና ነገሩ ደንቁኝ፣ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። እንደተመለስኩ ከፖሊስ ጋራ ያለኝ ንብረቴም አንድም ሳያስቀር ዘርፎ ጠፋብኝ አደንዝዞኝ።